አሁን እግሮች ሁሉ ወደ አንድ አቅጣጫ ያመራሉ ወዴት ቢባል ወደ ሲኒማ ቤቶች ምርጥ ኢትዮጵያዊ ፊልም ከኢፍትራ ፊልም ፕሮዳክሽን አጓጊና አስደሳች የፍቅር ትዕይንቶችን ይዞ በድርጊት የተሞላ ልባን ጠልጣይ የፍቅር ፊልም ሲገባኝ ልጣሽ ከዚህ በፊት በተለያዩ ፊልሞች ላይ የምናውቃቸው ተዋንያኖች በሚገርም ያተዋውን ብቃት የተሳተፉበት ምርጥ ኢትዮጵያዊ ፊልም ሲገባኝ ልጣሽ በቅርቡ በመላው ኢትዮጵያ መታየት ይጀምራል ከጥልቅ ፍቅር ውስጥ የመነጨ እውነተኛ ስሜት በህይወት ውጣ ውረድ ላይ ላለመሸነፍ የሚደረግ ታላቅ የህይወት ግብግብ በሲገባኝ ልጣሽ ፊልም በቅርቡ ይጠብቁ።